ولكن يجب ان يكون هناك من يكون هناك من يكون هناك من يكون በመጀመሪያ እንግዲህ ጤፍ በመስመር ለመዝራት መሬት ደጋግሞ ማረስ ያስፈልጋል ካንዴ እስከ አራት ጊዜ ደጋግሞ ማረስ ያስፈልጋል ለጤፍ አሁን እኔ መሬት ይኸው እንደምታዩ አራተኛ ጊዜ ዘር ለዘር አዘጋጅቷል አራተኛ ጊዜ እርሻ ነው ለዘር ተዘጋጅቷል ያቀጥሎ እንግዲህ የሚያስፈልጉ ግብአቶች ጤፍ ያስፈልጋል ለዚያ ሃይላንድ ያስፈልጋል هايلاندو بمسمر لمزريان ولا ممكن؟ هايلاندو بمسمر لمزريان هايلاندو أسفل جنا هايلاندو استجف النمر على كذا شكل أسفل جنا لمسمر جمد لمسمرو جمد أسفل جنا كذا هو متر على هي متر أسفل جنا بمتر فاست كاكل مبارا هايلاندو تيفون النزار على نال نمتي هو ما ربنا هم هم ያፈን ደጋራ እንግዲህ ምን ተጠቀመው ይሄ ጥቁር ማዳበሪያ ነው ዩሪያ የሚባለውን አንጨምርም ይሄን ነው በዚህ ነው ምን ተጠቀመው ሁሉም ተዘጋጅቷል አሁን መዝራት ወደ መዝራት መሄድ እንችላለን ጥቁር አዘጋጅተን ተጨማሪም እንግዲህ ለአንድ ሄክታር መሬት ማዳበሪያ ዳብ 2 ኩንታል ያስፈልጋል ዩሪያ 1 ኩንታል ያስፈልጋል ጤፍ 10 ኪሎ ግራም ጤፍ ያስፈልጋል የኔ መሬት ግን አንድ ጥማድ ስለሆነች ዳብ 50 ኪሎ ያስፈልጋታል ጤፍ ደግሞ 2.5 ኪሎ ግራም ጤፍ ያስፈልጋል የደለት ንልና እንግዲህ ያዘራሩን በተግባላ ሳይ እሺ መሬት እኔ ጤፍን ይዣለሁ ማዳበሪያ ይዘሽ ነው لماذا ولكن هناك اشياء تتحرك وتتحرك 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 وتتحرك
ጠፍ ስለሆነ ምንም ይባለው ወደም ይፈሳል። አይ አይ ቤተሰብ ላለው ሰው ይሄ ስራ ቀላል ነው። ስለዚህ እኔም ልጆች ስላሉ ልጆቹ ይረዱኛል። ለይ ይመይ ማርቆስ ምና ዱላው ውጣር ነው ነው አሁን በያው ልጆቹ ተዘጋጅተዋል ለመዝራት። በዚች በሃያ ሳንቲም ሜትሯ እየለካው እኔ መስመር አወጣላቸዋለሁ። አንዳቸው ማዳበሪያ አንዳቸው ውጤት ይዘራሉ። ልጆቹ ጀመሩ። እሺ እንግዲህ እቺ ማረት እስከምንጨርስ ድረስ ይሄው በዚህ አይነት እንቀጥላለን። እቺ 20 ሳንቲሜትር አሁን ይዘናታል። ይሄው በሷ እንትልያል እንቀጥላለን። እንግዲህ ያው እንዳየኸው ማሳው እስከምንጨርስ ድረስ ልጆቹ ጋር ያው በመስመር እየዘራን እንጨርሳለን ማለት ነው። መስመር ሲዘራ ምን ምን ጥንቃቄ ማድረግ አለበት? ጤፍ በመስመር ለመዝራት መደረግ ያለበት ጥንቃቄ አንደኛ ስንዘራ በጣም ጎንበስ ማለት አለብን። ጤፉን ንፋስ ወዲያና ወዲህ እንዳይበትነው ሌላ በተጨማሪም ዘሩ በምንዘራበት ጊዜ ማዳበሪያውና ዘሩ እንዳይገናኝ 3 ሳንቲሜትር ያክል ማዳበሪያው ተጤፉ ለየት ብሎ በትክክል መፍሰስ አለበት። ሌላው የተመደበለትን ጤፍ ሄክታርም ተሆነ ሄክታር የተባለውን ግብአቱም ሆነ ጤፉም በትክክል መጠቀም አለበት። በመጨረሻ የምመጠይቃቸው ጥያቄ ጤፍ በመስመር መዝራት ምንድነው ጥቅሙ ያስባል? ጤፍ በመስመር መዝራት ያለው ጠቀሜታ አንድ ግብአትን ይቆጥባል። ጤፍ ዘርን ይቆጥባል። ሁለት ምርታማነትን ያሳድጋል። ለተባይም ሆነ ለአረም ቁጥጥርም አመች ነው። ስለዚህ ከፍተኛ ውጤት አለው። ባለፈው ማመት ዘርቻለሁ። የግብርና ባለሙያዎች ጋራ በመተባበር በቀበሌያችን ያሉ ግብርና ነገር ጋር በመተባበር እኔም ልጅ ወደ ሰለጠነች ነበረች ሰለጠናት ጤፍ በመስመር ለመዝራት እነሱን በመጠቀም ዘርቻለሁ። ጥሩ ውጤት አግኝቼበታል። በመጨረሻም ስለ ጤፍ በመስመር ለሌሎች አርሶ አደሮች የምታስተላልፉት መልእክት ካለ? እኔ ሌሎች አርሶ አደሮች ጤፍ በመስመር መዝራት በተመለከተ ማስተላለፍ እንፈልገው ጤፍ በመስመር መዝራት በጣም አዋጪ ስለሆነ ቤተሰቦቻቸውን አስተባብረው ጤፍን በመስመር መዝራት ቢጠቀሙ ውጤታማ ስለሚሆኑ በመስመር ቢዘሩ መልካም ነው ብዬ ነው። እንግዲህ ስለ ጤፍ በመስመር ያሉትን ልምድ ተሞክሮ ስላካፈሉኝ በጣም አመሰግናለሁ። እሺንም አመሰግናለሁ። ሰላሙ ጤፍ በመስመር ለመዝራት ድርድር የሌለባቸው ነጥቦች፣ አንደኛ በሄክታር ከ3 እስከ 5 ኪሎ ግራም ዘር ያስፈልጋል። ሁለተኛ ስፋቱ 100 በ100 ሜትር ለሆነ ማሳ ለአንድ መስመር 10 ግራም የጤፍ ዘር ያስፈልጋል።
ሶስተኛ በሁለት መስመሮች መካከል የሚኖረው ርቀት 20 ሳንቲሜትር መሆን ይኖርበታል። አራተኛ ዘሩም ከቦዩ ጫፍ ከንፈር ወይም ከከንፈሩ ላይ ከሁለት እስከ ሶስት ሴንቲሜትር ወረድ በማለት ከተዘራ በኋላ በበሬ እርሻ እንዲላበስ ይደረጋል። አምስተኛ ለአንድ ሄክታር 100 ኪሎ ግራም ኤንፒኤስ እና 50 ኪሎ ግራም ዩሪያ ያስፈልጋል።